ሰላም ጤና ይስጥልኝ። ለዩቲዩብ ተከታዮች በሙሉ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። ለዛሬ ይዤላችሁ የቀረብኩት ነገር ቢኖር ፍርፍር አሰራርን ላሳያችሁ ፈልጌያለሁኝና እስቲ አሁን እኔ የምሰራውን ፍርፍር አንድ ላይ እንድንሰራ ያለውን ነገር እናያለን ማለት ነው። ወደ አሰራራችን እና ወደሚያስፈልጉን እቃዎች እንሄዳለን። በመጀመሪያ ደረጃ ፍርፍር ስንሰራ ምን ምን ያስፈልጉናል ለሚለው እኔ ፍርፍር ስሰራ የሚያስፈልጉኝን ነገሮች በዚህ መልኩ አዘጋጅቻቸዋለሁ። አሁን እነሱን አሳያቸዋለሁኝ ማለት ነው። በመጀመሪያ ደረጃ እዚህ ጋር የተከተፈ ሽንኩርት አለ እና ሽንኩርት ያው ብዙ ነገር ስንሰራ እንጠቀመዋለን። ፍርፍር ስንሰራ ደግሞ ዋናና በጣም አስፈላጊ ነገር ነው ማለት ነው። በመቀጠል ደግሞ እዚህ ጋር ቲማቲም፣ ፍረሽ የተከተፈ ቲማቲም። ቲማቲሙን በደንብ አድቅቄ ነው የከተፍኩት። ያው እዚህ ጋር የተከተፈ ቲማቲም አለኝ እና ደግሞ ሌላው ቃሪያ እዚህ ጋር አለኝ እና ቃሪያ ያስፈልገናል ፍርፍር ስንሰራ። ሌላው ደግሞ ይኸው እዚህ ጋር የሚያዘጋጀኋቸው ነገሮች አሉ። እዚህ ጋር ከእነዚህ ብንጀምር እዚህ ጋር የቲማቲም ሶስ ነው ይሄኛው። እዚህ ጋር የምናየው ፍረሽ ቲማቲም የተከተፈው ነው። ይሄ ደግሞ ቶሜቶ ፔስት ወይም ደግሞ የቲማቲም ሶሱ ማለት ነው። በፋብሪካ ደረጃ የሚዘጋጀው ቲማቲም ነው እና አሪፍ ነው እሱ። በጣም ለሁሉም ነገር ጣዕም ይሰጣል። በርበሬያችንን በጣም ወጥቶ እንዳይገን እንዳያቃጥል ሊያደርግልን የሚችለው ይሄ የቶሜቶ ፔስቱ ነው ማለት ነው። እና አንድ እሱን እንጠቀማለን። ሌላው ደግሞ እዚህ ጋር በርበሬ አለኝ። አሁን እዚህ ጋር የምታዩት በርበሬ በድልህ ፎርም ነው። እኔ በርበሬ ድልህ እያደረግኩ ነው የምጠቀመው በቤቴ እና ይሄ በርበሬ ድልህ ስናደርገው በርበሬው አያቃጥልም፣ ጣዕሙ አሪፍ ይሆናል። የምንጠቀማቸው ነገሮች አሉ። እሱን ስላዘገጃጀቱ ሌላ ጊዜ ከፈለጋችሁ ላሳያችሁ እና ልነግራችሁ እችላለሁኝ። እና ይሄ የበርበሬ ድልህ ነው ማለት ነው። ሌላው ደግሞ እዚች ጋር የተፈጨ ነጭ ሽንኩርት አለን። እና ነጭ ሽንኩርት ለሁሉ ነገር ስንጠቀመው ለጤናችን በጣም ወሳኝ ነው። ለብዙ በሽታዎች ከ50ና በላይ በሽታዎች መድኃኒት ስለሚሆን ነጭ ሽንኩርት ለሁሉ ነገር እንጠቀማለን ማለት ነው በቤታችን። ምክንያቱም ለመድኃኒት ቅመማ ለተለያየ ነገር ነው የሚውለው። ከዛ ይልቅ ግን እኛ ቀጥታ ከምንበላው ምግብ ያንን መድኃኒት አግኝተን መሰውነታችን ጤንነት ወሳኝ ስለሆነ ነጭ ሽንኩርት ሁሌ እንጠቀማለን ማለት ነው። ሌላው ደግሞ እዚህ ጋር ዘይት አለን። እዚች ጋር ደግሞ ማጂ አለችኝ። ይቺ እኔ አሁን የምሰራው የጾም ፍርፍር ስለሆነ የቬጅትብል ናት እና ማጂ እጠቀማለሁኝ ማለት ነው። የቬጅ ዋን ነው የምጠቀመው አሁን ፍልሰታ ሰዓት ስለሆነ። ሌላው ደግሞ ጨው አለን። ከዛ በመቀጠል ደግሞ ምን አለን? እዚች ጋር ነጭ ቅመም ወይም ከነጭ አዝሙድ እና ከነጭ ሽንኩርት የሚዘጋጀው ነጭ ቅመም የምንለው እዚች ጋ አለ። አዘገጃጀቱ እሱንም ከፈለጋችሁ ሌላ ጊዜ ላሳያችሁ ፈቃደኛ ነኝ ማለት ነው። በመቀጠል ደግሞ ይኸው ጥቁር ቅመም አለው። ጥቁር ቅመምም ከጥቁር አዝሙድ እና ከተለያዩ ነገሮች ነው የሚዘጋጀው። እሱም ለጤና ጥቁር አዝሙድ ለብዙ ነገር ጠቃሚ ስለሆነ ለጤናችን በጣም ወሳኝ የሆነ ነገር ነው ማለት ነው። እና ጥቁር ቅመም እዚች ጋ አለ። ይችኛዋ ደግሞ ብላክ ፔፐር ወይም ደግሞ ቆንዶ በርበሬ ነው የምንለው መሰለኝ። እና ብላክ ፔፐር እዚች ጋር አለን። እና እዚች ጋር ደግሞ ኮረሪማ አለኝ። ኮረሪማ በጣም ታጣፍጣለች። የምንሰራው ምግብ ኮረሪማ ሲኖረው ጣዕሙ በጣም በቃ እኔ በጣም ይመቸኛል። እና እነዚህን ቅመማ ቅመሞች እንጠቀማለን ማለት ነው። ከዛ በመቀጠል በመጨረሻ ዋናው እና ወሳኙ ምን ያስፈልገናል ማለት ነው? እንጀራ ያስፈልገናል። አሁን እዚች ጋር የተዘጋጀ የእንጀራ ፍርፍር ለመስራት ይሄኛውን እንጀራ እንጠቀማለን ማለት ነው። እና ይህንን በመጠቀም ፍርፍራችንን አሁን ለመስራት ዝግጁ ነን። ሁሉ ነገር ተዘጋጅቷል። ይኸው እዚች ጋር ድስቴንም አዘጋጅቻለሁኝ። ድስት አለኝ፣ ማመስያ አለኝ። ስለዚህ ቀጥታ ወደ ስራው መግባት እችላለሁኝ ማለት ነው። እና እነዚህ ማንኪያዎች ያዘጋጀኋቸው ለነዚህ እዚህ ጋር ላዘጋጀኋቸው ለእነሱ መጠቀሚያ ነው። ሌሎቹ ራሳቸው የቻሉ ስለሆኑ ምንም ችግር የለም፣ በቀላሉ ለመጠቀም እችላለሁ ማለት ነው። እና ቀጥታ
ወደ ስራችን ከመግባታችን በፊት እናንዴ እንደዚህ ያለው ነገር ይሄን ይመስላል። እነዚህን በመጠቀም ነው ፍርፍር ልሰራ ያሰብኩት ማለት ነው። አሁን ወደ አሰራራችን እንሄዳለን። እሺ፣ ወደ አሰራራችን ስንሄድ በመጀመሪያ ሽንኩርታችንን ወደ ድስታችን እናደርጋለን። ከዛ እሳታችንን ዝም አድርገን ሽንኩርታችንን ማብሰል እንጀምራለን ማለት ነው። ይኸው ሽንኩርታችን በዚህ መልኩ እየበሰለ ነው እና ከለሩን እየቀየረ ስለሆነ አሁን ዘይታችንን እንጨምራለን ማለት ነው። አሁን ዘይቱ ስለገባ ዘይቱን እና ሽንኩርቱን በደንብ ለሽንኩርቱ መጥበሻ ዘይቱን በደንብ ከጠቀምን በኋላ ሌላውን ደግሞ ወደ መጠቀም እንሄዳለን። ሽንኩርታችንን በዚህ መልኩ እየጠበስነው ነው ማለት ነው። በዚህ አሁን ከዚህ በመቀጠል በርበሬያችንን እንጨምራለን ማለት ነው። ምክንያቱም በርበሬው አንደኛ እንዳያቃጥል በደንብ ጥብስ እንዲል መጀመሪያ ላይ እንጨምረው አሪፍ ነው ማለት ነው። ይኸው ከዛ በርበሬውን አሁን በደንብ ጥብስ እናደርገዋለን። እሳታችንን ቀንስ አድርገን በደንብ አድርገን በርበሬውን ጥብስ እናደርገዋለን። ቲማቲሙን በዚህ መልኩ ከበርበሬው ጋራ በደንብ አድርገን እናቁላለዋለን። አሁን ቲማቲሙ እየተቁላላ ነው። ከዚህ በመቀጠል ደግሞ ቲማቲም ሶሳችንን እንጨምረዋለን። አሁን ይኸው ቲማቲም ሶሳችን ገባ ማለት ነው። ቲማቲም ሶሱን በደንብ አድርገን እናዋህደዋለን። ይሄው አሁን ቲማቲማችን በደንብ ከሌሎቹ ጋራ ተዋህዷል ማለት ነው እና አሪፍ ነው፣ በደንብ እየተቆላላ ነው ያለው። ከዚህ በመቀጠል ነጭ ሽንኩርቱ ጨምራለሁ። ነጭ ሽንኩርቱን መጀመሪያ ላይም ከሽንኩርቱ ጋር መጨመር እንችላለን። ያው ዞሮ ዞሮ መብሰል ነው ያለበት እና አሁን ነጭ ሽንኩርቱ ጨምራለሁ። እኔ በዚህ ስልክ ነው የምጨምረው ማለት ነው። ይኸው ነጭ ሽንኩርቱን አሁን በደንብ አድርጌ አቁላለዋለሁ። ዋናው የወጥ ዋናው መሰረቱ ቁሌቱ ስለሆነ በደንብ አድርገን ማቁላላት አለብን። ወጥም ሆነ ክትፎም ሆነ ዞሮ ዞሮ የሚይዘው የቁሌቱን ጣዕም ስለሆነ ማለት ነው እና በደንብ ጥብስ አድርገን በርበሬያችንም እንዳያወጣ የማንኛውም ቅመም የትኛውም አይነት ጣዕም ሳይዝ የተለየ ጣዕም የሚይዝልን በደንብ አድርገን ስናቅላላው ስናዋህደው ነው እና ብስል ሲል ሲቅላላ የሁሉም ነገር ይጠፋል። ጣዕም ጠፍቶ ወደ አንድ ጣዕም ይሄዳል ማለት ነው። ያም ደስ የሚል ነገር ይሰጠናል ማለት ነው። እና በመቀጠል አሁን ቅመማ ቅመሞቼን አልተጠቀምባቸውም እስካሁን ማለት ነው እና እነሱን ጨምራለሁ። እነሱን መጨረሻ ላይ ማደርገው ለምንድን ነው? የእነሱ ጣዕም እንዲወጣ በሌላው እሱ እንዳይዋጥ በኋላ ላይ ጨምረው ለዛ ነው። እና አሁን እነሱን ጨምሬ አቁላላለሁኝ ማለት ነው። አሁን ይኸው እንደምታየው ሁሉም ቅመማ ቅመም ገብቷል። ከጨው በስተቀር ያለው ጨውና ቃሪያ ብቻ ሲቀር ሁሉም ነገር ገብቷል ማለት ነው። እና አሁን የሚቀረን ጨው፣ ቃሪያና እንጀራው ብቻ ይቀረናል ማለት ነው። እና እንደዚህ እያደረግን አሁን ቁሌቱን በደንብ አድርገን ውሃ ጠብ እያደረግን እናቁላለዋለን። በደንብ ብስ እንድናደርገዋለን ማለት ነው። እና በዚህ መልኩ ቁሌቱ እንዳይዝ እንዳያርብን ውሃ ጥብ ጠብ እያደረግን ውሃም ካበዛንበት ጨንቦጫ ቦጫም አይጣፍጥም። በጣም ከደረቀ ደግሞ ያርና ሙሉ ለሙሉ ይበላሽብናል ማለት ነው። እና በዚህ መልኩ እያደረግን በደንብ አድርገን እናቁላለዋለን። አሁን በደንብ ተቁላልቶ ደግሞ እናየዋለን።
እና ቁሌታችንን እንደዚህ እያደረግን እናቁላለዋለን። በደንብ አድርገን እጃችን ሳያርፍ በደንብ እያማሰልን ነው ማቁላላት መቻል ያለብን። እና አሁን ገና ነው እየተቁላላ ነው። ይኸው አሁን ቁሌታችን ለዚህ ደርሷል። ይኸው እንደምታዩት በደንብ ሲቁላላ ቅባቱ ራሱ ወደ ላይ ይወጣል። የተጠቀምነውን ዘይት ከላይ እናየዋለን። እና እንደዚህ ቅባቱ ቅልል የሚለው መቼ ነው? በደንብ ተቁላልቶ ሲዋሃድልን ወይም ደግሞ ቁሌታችን በጣም አሪፍ እየሆነ ሲሄድ ማለት ነው። እና አሁን ምን እናደርጋለን? ጨው እንጨምራለን። አሁን ጨዋችንን በዚህ መልኩ እንጨምረዋለን ማለት ነው። እና አሁንም በደንብ አድርገን የተወሰነ እናቁላለዋለን። ይኸው በዚህ መልኩ ቁሌቱ ከተቁላላ በኋላ የተወሰነ ውሃ አድርጌበታለሁ እና ምርጥ ስልስ ይመስላል። እንግዲህ እዚህ በኋላ ደግሞ ቀጥታ ፍርፍሩን ወደ መፈርፈሩ ነው የምንሄደው ማለት ነው። ከዛ በፊት ግን ቃሪያውን አሁን እናደርገዋለን። ያው እንደምታዩት የተጨመረው ዘይት ጥልቅ ብሎ ከላይ መጥቷል እና አሁን ቃሪያውን ጨምራለሁ። አሁን ይኸው እንደምታዩት ቃሪያውን ገብቷል፣ ቁሌቱም በጣም አሪፍ ተቁላልቷል። ከዚህ በኋላ ቀጥታ እንጀራውን እንጨምራለን ማለት ነው። እንጀራውን ስንጨምር ይሄኛው እንጀራ ትኩስ እንጀራ ስለሆነ እሳቱን ካጠፋን በኋላ ነው የምንጨምረው፣ አለበለዚያ ግን ይጨማለቅብናል። እና አሁን ቀጥታ እሳቴን አጥፍቼ ወደ እንጀራ መጨመሩ ይገባ ነው ማለት ነው። ይኸው አሁን እንጀራውን ጨምሬዋለሁኝ። እና እንጀራውን ከጨመርኩኝ በኋላ እንትን አለውም ብዙ አላማስለውም፣ ጀስት ይህንን ገባ ገባ አድርጌ እንትኑን ከስጎ ጋራ በቃ እሱ እንዲመጥን አደርገው እንጂ በጣም ከተማሰለ ይቦካል፣ ይጨማለቃል ማለት ነው። እና በዚህ መልኩ እናደርገዋለን። ይኸው ፍርፍሩ ይሄንን ይመስላል። አሁን አልቆለታል ማለት ነው። ከዚህ በኋላ እንግዲህ ትሪ ላይ ነው የሚቀርበው። ትሪ ላይ ደግሞ ምን እንደሚመስል እናየዋለን። እንግዲህ እንደምትወዱት ተስፋ አድርጋለሁ። የዛሬው ስራችን ይሄንን ይመስላል። እስቲ መጨረሻ ላይ ደግሞ ትሪያችን ላይ ይሄው ፍርፍራችን በስተመጨረሻ እንደዚህ ይሄንን ይመስላል። እና እንደምትወዱት ተስፋ አደርጋለሁ። እናንተም በቤታችሁ ሁሉም ሰው በቤቱ እንደሚሰራ እርግጠኛ ነኝ። ሆኖም ግን የተሻለውን የምትሉትን ነገር ከኔ ትወስዳላችሁ። እና እንደምትወዱት ተስፋ ስላለኝ ከወደዳችሁት ላይክ አድርጉት። ሌሎች ብዙ ስራዎችን ልለቅ ስላሰብኩኝ ያኛው ምን ሌላ የምለቀው ስራ እንዲደርሳችሁ ሰብስክራይብ አድርጉት፣ ማለትም የደወል ምልክቷን ትጫናላችሁ ማለት ነው። በሌላ ስራ እስከምንገናኝ ለዛሬ ያዘጋጀሁት ይሄንን ይመስላል። በጣም አመሰግናለሁኝ። አበረታቱኝ። ብዙ መስራት እፈልጋለሁ። የፈለጋችሁትን ጥያቄ ጠይቁኝ። በጣም ነው የማመሰግነው። መልካም ቀን።